ሰላም ጤና ይስጥልን ውድ አንዳፍታ ሚዲያ ተከታታዮቻችን እንደምን አላችሁ? የዕለቱ አርብ ጥር 28 ቀን 2013 ዓ.ም ተመረጥ የዕለቱ ዜናችን ነው። ቆይታችሁን ከኛ ጋር እንድታደርጉ ግብዣችንን አስቀድመን እናቀርብ። በዚህ የዕለቱ ዜናችን ከተካተቱት አባይት ጉዳዮች መካከል ዋና ዋናዎቹን እናስታውሳችሁ። የኢዜማ መሪ ፕሮፌሰር ብራኑ ነጋ ሰላብን አንድ ወሳኝ ነገር ተናግረዋል። ጉዳዩ ከመርጫ ጋር ይያዛል፣ ሰፋ አድርገን እናደርሳችሁ መረጃ ይሆናል። የአብን ሊቀመንበር አቶ በለጠ ሞላ አማራ ክልል በየአመቱ 4 ቢሊዮን ብር ያጣ ነው ሲሉ ተናግረዋል። እንዴትና ለምን የሚለውን ጉዳይ ከሳቸው አንደበት የተሰማውን አንዳፍታ እንደወረደ ወደናንተ የሚያደርስ ይሆናል። ሰሞኑን በአዲስ አበባ ሊፈጸም ነበር የተባለው የሽብር ጥቃት ከኢራን እስከ እስራኤል ያነካካ ጉዳይ ሆኗል። ዘርዘር አድርገን እንመለከተዋለን። ሌሎች ዜናዎችም ተካተዋል። አንዳፍታዎች ነን፣ አብራችሁን ቆዩ። የኢዜማ መሪ ፕሮፌሰር ብራኑ ነጋ ሰሞኑን ለጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፍ በኦሮሚያ ክልል ከተሞች የተደረገውን ሰልፍ ተከትሎ የአማራ ብሔራዊ ንቅናቄ አብን ስም አላግባብ መነሳቱ ትክክል አለመሆኑን በመጥቀስ የኢትዮጵያ ብሔራዊ ምርጫ ቦርድ ያወጣውን መግለጫ የሚደግፉ መሆኑን ገለጹ። እንደሚታወሰው በያዝነው ሳምንት በተካሄደው የድጋፍ ሰልፍ የአብን ከኦነግ ሸኔና ከህወሓት ጋር ተነስቶ በጽሑፍና በቃል መፈክር ተወግዟል። ፕሮፌሰር ብራኑ በትዊተር ገጻቸው ላይ በእንግሊዘኛ ባሰፈሩት ሐሳብ መግለጫው ጊዜውን የጠበቀና ትክክለኛ ነው ሲሉም ተናግረዋል። አላስፈላጊ ባልሆነ አስተያየቶች ላይ የተሰጠ ትክክለኛ ጊዜውን የጠበቀ ማሳሰቢያ ያሉት ፕሮፌሰር ብራኑ በዚሁም የኦሮሚያ ባለስልጣናት ምርጫ ቦርድ የሰጣቸውን ማስጠንቀቂያ ተቀብለው የሚተገብሩት ከሆነ በእርግጥ ለዲሞክራሲ ትልቅ አስተዋጽኦ ይኖረዋል ሲሉ ነበር ፕሮፌሰር ብራኑ ሐሳባቸውን ያሰፈሩት። ፕሮፌሰር ብራኑ ነጋ ስድስተኛው ሀገራዊ ምርጫ መቃረቡን ተከትሎ በትዊተር ገጻቸው የተለያዩ ሐሳቦችን እያንሸራሸሩ ሲሆን በዚሁ አንድ መልእክታቸውም የ1997ቱ ምርጫ ለኢትዮጵያ መለጠ ድል ነው፣ አብይ አህመድም ከዚያ ስህተት መማር አለባቸው በማለት ነው ሐሳባቸውን ያሰፈሩት። በታሪካችን ለመጀመሪያ ጊዜ ዲሞክራሲያዊ ስርዓት ለመመስረት ወሳኝ ምዕራፍ በሆነው ቀጣዩ ምርጫ የኢዜማ አባላትና ደጋፊዎች በሙሉ ሕግን አክብራችሁ ፍጹም ሰላማዊነትና ጨዋነት የተሞላበት የምርጫ እንቅስቃሴ ማድረግ ይጠበቅባቸዋል በማለትም የፓርቲያቸው አባላትና ደጋፊዎቻቸው በቀጣዩ ምርጫና ሂደቱ በሕግ አክባሪነት እንዲንቀሳቀሱ ምክራቸውን ለግሰዋል። ይህ በእንዲህ እንዳለ ኢዜማ በቀጣይ ለሚካሄደው አገር አቀፍ ምርጫ ላይ ለመወዳደር የሚያስችለውን የምርጫ ማስፈጸሚያ የሚሆን 100 ሚሊዮን ብር የሚያስፈልገው መሆኑን በዛሬው ዕለት አስታውቋል። በዚህም የገቢ ማሰባሰቢያ መርሃ ግብር እንዳዘጋጀ አስታውቆ በቀጣይ የካቲት 21 ቀን በግሎባል ሆቴል መርሃ ግብሩን ለማካሄድ ዝግጅት ማጠናቀቁን የኢዜማ የህዝብ ግንኙነት ኃላፊ አቶ ዘላለም ወርቅ አገኘው ተናግረዋል። በዚሁ የገቢ ማሰባሰቢያ መርሃ ግብር ላይ የተዘጋጀውን ከ10,000 እስከ 50,000 ብር የሚደርስ ትኬት በመግዛት ደጋፊዎቹ ፓርቲውን እንዲያግዙ ጥሪ አቅርቧል። እስካሁን ድረስ ፓርቲው በ406 በሚሆኑ ወረዳዎች እጩዎችን መምረጡን በዚሁ መግለጫ ላይ አስታውቋል። በአጠቃላይም ፓርቲው የሚደርሱ 228 ቢሮዎችን መክፈቱን እንዲሁም በ10 ክልሎችና በሁለቱ ከተማ አስተዳደሮች 435 ወረዳዎች ላይ እንቅስቃሴ እያደረገ እንደሚገኝ የፓርቲው የግብዓት አሰባሳቢ ኮሚቴ በሰጠው ጋዜጣዊ መግለጫ ላይ አስታውቋል። ኢዜማ በአዲስ መልክ ያደሰውን ዋና ጽሕፈት ቤቱንም ዛሬ አስመርቋል። የምርጫ ዝግጅትና መሰል ጉዳዮችን በተመለከተ ካል አይን ጋር ቆይታ ያደረጉት የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ከምርጫው በፊት የሀገሪቱ ሕዝብ ተቆጥሮ መታወቅ የነበረበት መሆኑን ገልጸው ይህ ባለመሆኑ በምርጫው ሂደት ውስጥ ክፍተቶች የሚኖሩ መሆኑን አስታውቀዋል። ከዚህ ቀደም በነበረው የሕዝብና ቤት ቆጠራ ውጤት 2.5 ሚሊዮን የአማራ ሕዝብ የት እንደገባ አይታወቅም በሚል የህዝብ ቁጥር ተቀንሶ ሪፖርት መደረጉን ያስታወሱት አቶ በለጠ በዚህም የአማራ ህዝብ ሊያገኝ የሚገባውን ዓመታዊ በጀት እንደ ክልል ሳያገኝ የቀረ መሆኑንም አስታውሰዋል። አቶ በለጠ ለዚህ ላልተቆጠረ ህዝብ ማካካሻውን በትክክል ሊተገበር አለመቻሉን ገልጸው በዓመት እስከ 4 ቢሊዮን የሚደርስ የበጀት ጉድለት እንዳለበት የምጣኔ ሀብት ባለሙያዎች ማጥናታቸውን በዋቢነት ጠቅሰዋል። አማራው ብቻ ሳይሆን ሌላውም ህዝብ ቀጣይ ምርጫ ከመደረጉ በፊት
ድርጅቱ በውል መታወቅ እንደነበረበት አብን ቀድሞ ሲገልጽ መቆየቱን ያነሱት አቶ በለጠ መንግስት ለዚህ ቆጠራ ያለው አጠቃላይ ህጋዊና ተቋማዊ ቁመና እንዲህ አይነት ትልልቅ ጉዳዮችን ለመፈጸም የሚችልበት እንዳልነበረ እንረዳለን ብለዋል። ሊቀመንበሩ የህዝብና ቤት ቆጠራ ለመደረጉ እንደሚያሳዝናቸው ገልጸው እስከዛሬ የተጠራቀሙ ችግሮችን መቅረፍ ይቻል ዘንድ አብን ጠንካራ ሆኖ ወደ ምርጫው እንደሚገባ ገልጸዋል። ከምርጫው ጋር በተያያዘም የፖለቲካ ምህዳሩ ምቹስ ከሆነና የጸጥታ ሁኔታው እስከተስተካከለ ድረስ አማራ ባለበት ሁሉ ብቁጮችን በማቅረብ ለማሸነፍ የሚያስችሉ የፖለቲካ ስራዎችን እየሰራን ነው ሲሉ ነው አቶ በለጠ ያስታወቁት። ከህገ መንግስቱ ጋር በተያያዘም በሰጡት ሐሳብ የህገ መንግስት ማሻሻያ መደረግ እንደነበረበት ቀድመን ገልጸናል በማለትም አሁን ያለው ስርዓት ፖለቲካውን እየሰራ ያለው በዚህ ህገ መንግስት መሆኑን አንስተው የስርዓት እስካለ ድረስ ህገ መንግስት ማሻሻልን ጨምሮ ሌሎች እንዲህ አይነት መሰረታዊ እርምጃዎችን ይወስዳል ተብሎ መጠበቅም የለበትም ሲሉ ተናግረዋል። መተከል ሌላ ጁንታ አለ ሲሉ አቶ አብርሃም አለኝ ገለጹ። ከህግ በላይ ሰው ይበልጣል ብለን ስናምን የዚህ ሀገር ሉዓላዊነት አደጋ ውስጥ እየወደቀ እንደሆነ የጋራ መግባባት ስንፈጥር ትህነግን መታገል ያልቻለ ሀገር ሊቀጥል አይችልም የሚል አቋም ነው የወሰድነው። በትህነግ ላይ የህግ የበላይነት ለማስከበር የተንቀሳቀሰን ትልቅ የተቀናጀ የኃይል አሰላለፍ መተከል ላይ በተመሳሳይ ስፕሪት መቀጠል ቢችል በቀላሉ መተከል ላይ ያለውን ኃይል ማክሰም የሚቻልበት እድል አለ የሚል እምነት ነው ያለኝ ሲሉ ተናግረዋል። አቶ አብርሃም አለኝ በማከልም መተከል ላይ ያልተገባ ድል የተሰጠው ቁጥር 2 ጽንፈኛ ስግብግብ ጁንታ አለ ብለዋል። ይህንን ኃይል ማሸነፍ የምንችልበት እድል ሩቅ አይደለም ያሉት አቶ አብርሃም ዛሬ አማራ ላይ የሆነው ነገ ኦሮሞ ላይ ይሆናል፣ ዛሬ አማራ ላይ የሆነው ነገ ጉምዝ ላይ ይሆናል፣ ዛሬ አማራና ጉምዝ ኦሮሞ ላይ የሆነው ነገ ሌሎች ዜጎች ላይ ይሆናል። ዛሬ መተከል ላይ ብቻ እንደ ኩሬ አቁሮ ያለው ችግር ነገ ወደ መሃል ከተማ የማይሄድበት ምንም ምክንያት የለም ሲሉ ተናግረዋል። በአጠቃላይ ከቅርብ ጊዜ ወዲህ እየተወሰዱ ያሉ እርምጃዎች ተስፋ ሰጪ ናቸውም ብለዋል። ነገር ግን ደግሞ የዘገየ አልነበረም ብሎ መከራከር የሚቻልበት እድል አለ ብዬ አላምንም ሲሉ በወቅታዊ ጉዳዮች ዙሪያ ከአማራ ቴሌቪዥን ጋር በነበራቸው ቆይታ ገልጸዋል። የአዲስ አበባውን የሽብር ጥቃት ያዘጋጀችው ኢራን እንደሆነች ተገለጸ። ከሰሞኑ በአዲስ አበባ ከፍተኛ የሽብር ጥቃት ሊያደርሱ ሲዘጋጁ 17 ተጠርጣሪዎች በቁጥጥር ስር መዋላቸው ይታወቃል። ይህ ቡድን በአዲስ አበባ ብቻ ሳይሆን ዓለም አቀፋዊ የግንኙነት መረብ ያለው ኃይል ነው ተብሏል። ቡድኑ ጥቃቱን በኢትዮጵያ ብቻ ሳይሆን በሱዳንም ለማድረስ እየተዘጋጀ ነበር ተብሏል። እንደ እስራኤል ገለጻ ከሆነ በአዲስ አበባና በምስራቅ አፍሪካ ሀገራት በአሜሪካ በእስራኤልና በተባበሩት አረብ ኤሚሬት ኤምባሲዎች ላይ ጥቃት እንዲያደርስ የተላከው በኢራን ነው ተብሏል። የዚህ ቡድን ህዋስ ቀደም ብሎ በህንድ ኒው ደልሂ በእስራኤል ኤምባሲ ላይ ጥቃት ለማድረስ ሞክሮ የነበረ ቢሆንም የሰው ህይወት እንዳልጠፋ ዘገባው ያትታል። የአዲስ አበባው የሽብር ጥቃት በኢራን የተዘጋጀና የተመራ እንደሆነ የዘገበው ዘ ታይምስ ኦፍ እስራኤል ነው። ለታላቁ ህዳሴ ግድብ ግንባታ ተሰበሰበ የሚባለው የገንዘብ መጠን የተጋነነ ነው ተባለ። ለታላቁ ህዳሴ ግድብ ግንባታ ተሰበሰቡ የሚባሉ የገንዘብ መጠኖች ግነት ያለባቸውና በተጨባጭ ያልተመዘገቡ ናቸው ተባለ። የሚሰበሰበውን ገንዘብ በተመለከተ የሚወጡ መረጃዎች በሚገባ የተጣሩና በየፈርጁ የተከፋፈሉ ሊሆኑ እንደሚገባቸውም ተገልጿል። የግድቡ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ለግድቡ ግንባታ የሚደረግ ድጋፍ ተጠናክሮ መቀጠሉንና በተለያዩ የሀገሪቱ ክፍሎች የሚሰበሰበው ገቢ መጨመሩን ቢገልጽም አንዳንድ ሪፖርቶች ግን ከተሰበሰበው ገንዘብ በላይ የተጋነኑ ናቸው ብሏል። የአዲስ አበባ ከተማ አስተዳደር የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ይፋ ባደረገው መረጃ በአዲስ አበባ በሰባት ወራት ውስጥ 2 ቢሊዮን ብር ለግድቡ ግንባታ መሰብሰቡን ገልጿል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ግን ይህ ገንዘብ በህዳሴው ግድብ የገንዘብ ሂሳብ ደብተር ውስጥ አለመግባቱን ለአሃዱ አስታውቋል። ከትግራይ ክልል ወደ ሱዳን የተሰደዱ 60 ሺህ ዜጎችን ለመመለስ እየተሰራ ነው ተባለ። በትግራይ ህግ ማስከበር ዘመቻውን ተከትሎ በርካታ ዜጎች ወደ ሱዳን መሰደዳቸው ይታወቃል። እነዚህ ወደ ሱዳን የተሰደዱ 60 ሺህ ዜጎችን ለመመለስ እየተሰራ መሆኑን የስደተኞችና ከስደት ተመላሽ ጉዳዮች ኤጀንሲ ዳይሬክተር ጄኔራል ተስፋውን ጎበዛይ ገልጸዋል። ዜጎቹን ለመመለስ ከውጭ ጉዳይ ሚኒስትርና ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ጋር እየተሰራ መሆኑን ተናግረዋል።
ተናግሯል። በትግራይ ክልል የነበረውን ህግ የማስከበር እርምጃ ተከትሎ ወደ ሱዳን የተሰደዱ ዜጎች በስደተኛ መጠለያ ጣቢያዎች ይገኛሉ። የብልጽግና ምርጫ ዘርፍ ኃላፊ አቶ ዛዲግ አብርሃ ከሰሞኑ የተሰደዱ ዜጎች ምርጫ ከመደረጉ በፊት ወደ ቀያቸው ይመለሳሉ ሲሉ ተናግረው ነበር። በትግራይ ክልል ምርጫ እንደማይደረግ ምርጫ ቦርድ ማስታወቁም ይታወሳል። ወደ አንዳፍታ ቤተሰቦች ዜናዎቻችን የተከታተላችኋቸው ነበሩ። መልካም ጊዜ እንዲሆንላችሁ ተመኘን።